በቅድሚያ ወዳጃጭር መረጃዎች እናልፋለን በአማራ ክልል ከተማዎች የሰላምና ጸጥታ ሁኔታው ከባለፉት ቀናት በአንጻራዊነት መሻሻል ማሳየቱን የመረጃ ምንጮቻችን ከየስፍራው ያደረሱን መረጃዎች ያሳያሉ የጎንደር ከተማ ባለፉት ቀናት ከነበረችበት የጸጥታ ችግር በዛሬ ሁለት በአንጻራዊነት የተረጋጋቀን እያሳለፈች መሆኑን ከስፍራው ነው መረጃ ያሳያል ከተማም ሙሉ በሙሉ ባይሆንም በአንዳንድ የከተማ ክፍሎች የንግድ እንቅስቃሴዎች መከፈታቸውንም ማወቅ ችለናል ከሰሞኑ ግን በታጣቂና ሽፍታ ቡድኑ በጎንደር ከተማ የዜጎች ህይወትና ደህንነት እንቅስቃሴ ችግር ላይ ወድቆ እንደነበረም ያገኘ ናቸው መረጃዎች ይጠቁማሉ በዚህም የዜጎች ህይወት መጥፋቱንና ንብረት መውደሙንም የደረሰን መረጃ ያሳያል ባለፉት ተከታታይ ቀናት የመከላከያ ሰራዊቱ ባደረገው ጥረት በአብዛኛው የከተማ ክፍል ሰላምና ጸጥታ የማስጠበቅ ስራ እያከናወነ ይገኛል በባህር ዳር ከተማ ያለውን ሁኔታ ስንመለከት ደግሞ ላለፉት ተከታታይ ቀናት የነበረው የጸጥታ መደፍረስ ትናንት ከአመሻሽ ጀምሮ በአንጻራዊነት እየተረጋጋ መምጣቱን የመረጃ ምንጮቻችን ገልጸውልናል ሆኖም ግን እንደ ሌሎች ከተሞች ሁሉ ታጣቂና ሽፍታ ቡኑ ከተሞችን የግጭት ማካከል በማድረግ ሰሞኑን ንጹሐን እንዲሞቱ ሀብትና ንብረት እንዲወድም ምክንያት መሆኑን የአይንማኞችም ተናግረዋል ይህን ቡድንን ስርዓት ለማስያዝ የሀገር መከላከያ ሰራዊት መስዋዕት በመክፈል ጭምር የከተማዋን ሰላምና ጸጥታ ወደ ቀደመ ሁኔታው እንዲመለስ በስፍራው ጠንካራ ህግን የማስከበር ስራ ከተማዋ በአንጻራዊነት መረጋጋት እየታየባት መሆኑንም ለማወቅ ችለናል በባህር ዳር ከተማ አልፎ አልፎ የተኩስ ድምፅ የሚሰማ ቢሆንም መጠነኛ የነዋሪዎች እንቅስቃሴ እንደተጀመረ የመረጃ ምንጮቻችን አክለዋል ሆኖም ግን የንግድና ሌሎች አገልግሎቶች ወደ ስራ እንዳልገቡ የደረሰን መረጃ ይጠቁማል በደብረ ብርሃን ከተማ ደግሞ ዛሬ የተኩስ ድምፅ እንዳልተሰማ መረጃዎች ያሳያሉ ይህም መሆኑም እፎይታ እንደፈጠረላቸው የቲቪ ያነጋገራቸው የከተማዋ ነዋሪዎች ገልጸዋል ዛሬ ጠዋት እስከ ሶስት ሰዓት የትራንስፖርት አገልግሎት መጀመሩንና በኋላ ላይ መቋረጡንም ምንጮቻችን ገልጸውልናል በዋና ዋና መንገድ ላይ ያሉ የንግድ ተቋማትም እንዳልተከፈቱ መረጃዎች ያመላክታሉ በደብረ ማርቆስ ከተማ ደግሞ የተኩስ ልውውጥ እንደቆመ የነዋሪዎች እንቅስቃሴ ግን እየታያ ለመሆኑን ከስፍራው ያሉ የመረጃ ምንጮቻችን ገልጸውልናል